ኢትዮጵያ ህዝብ ንቃ እንቢ አሳፍረኝ በላቸው ኢትዮጵያ የምትባል እጅግ በጣም ውድና የምትወደድ የምትከበር የጥንታዊ ሰው መገኛ የብዙ ሺህ ዓመታት ታሪክ ባለቤት የውጭ ወራሪ ኃይሎችን በተደጋጋሚ ያሸነፈች ያመከነችና የጥቆች የነጻነት ተምሳሌት የሆነችው ወርቅ አገር ነች። የዚች እንቁ አገር ባለቤት ስለሆንክ አንተ ኢትዮጵያዊ አንቺ ኢትዮጵያዊት ደስ ሊልህና ሊልሽ ይገባል። የውጭ ጠላቶቻችን በጉልበት ማሸነፍ ሲያቀታቸው እጅግ በጣም ስልታዊ በሆነ መንገድ ለማሸነፍ ጦሙን እንዳደረጅብ አፋቸውን ከፍተው በመጠባበቅ ላይ ናቸው። ኢትዮጵያ ካለ አማራ፣ ኢትዮጵያ ካለ ኦሮሞ፣ ኢትዮጵያ ካለ ትግራይ፣ አፋር፣ ሱማይ፣ ቤንሻንጉልና ደቡብ ህዝቦች ኢትዮጵያ መሆን አትችልም። ላለፉት ጊዜያትና ዘመናት እርስ በርስ በከፈትከው ጦርነት መንገድ ላይ የወደቀ ወታደር፣ ልዩ ኃይል፣ ታጋይና ሰላማዊ ህዝብ እንዲሁም ህፃናት፣ ሴቶችና ሽማግሌዎች መንገድ ላይ ወድቀው እንደቀረው ያደረከው አንተ ፈልገው አቅደው ሳይሆን ፖለቲከኞች፣ ባለስልጣናትና እንዲሁም የዩቲዩብ ጥረተኞች እርስ በርስ ስትባላ ስትገዳደል እነሱ ስልጣናቸው ኪሳቸውና ጥቅማቸውን ይጎለብታል። ስለዚህ የብልጽግና ፓርቲ ባለስልጣናት፣ የህወሓትና የትግራይ ባለስልጣናት፣ የአማራ ፖለቲከኞችና ጽንፈኞች እንዲሁም የኦሮሞ ህዝብ ለነጻነትና ለፍትህ እንታገላለን በሚሉ ጥቅመኞች እንዲሁም ለዘመናት በኢትዮጵያ ሰላም መሆን ተኝቶ የማያውቅ የውጭ ጠላቶች በቀቡትና በሸረቡት የጥላቻ ካባ እርስ በርስ ተገዳድለሃል። አሁንም ወደ ለየለት የእርስ በርስ ጦርነት ለመጎተት ቀንተ ሌሊት እየሰሩ ናቸው። ያለፈውን አልፏል፣ ያለፈውን አልፏልና የውጭ ጠላት ሲወርህ አብሮ የሚሰለፍ የሚሰዋና የሚደማ ኢትዮጵያዊ ደግሞ ያለፈውን አልፏልና የውጭ ጠላት ሲወርህ አብሮ የሚሰለፍ የሚሰዋና የሚደማ ኢትዮጵያዊ ስታለማና ስታድግ አብሮ የሚያድግ እና የሚበለጽግ ኢትዮጵያዊ ያለፈውን ቁስል ይቅር ተባብለህ እስላምና ክርስቲያን እንዲሁም ሌላው ሃይማኖት ብሔር ብሔረሰቦች እጅ ለእጅ ተያይዘህ በአንድነት ወደፊት መጓዝና ኢትዮጵያ የምትባል ጠላት የማይደፍራት የበለጸገችና ያደገች አገር ለመመስረት ቆርጠህ መነሳት አለብህ። እደግመዋለሁ፣ ያለፈውን አልፏልና የውጭ ጠላት ሲወረር አብሮ የሚሰለፍ የሚሰዋና የሚደማ ኢትዮጵያዊ ስታለማና ስታድግ አብሮ የሚያድግና የሚበለጽግ ኢትዮጵያዊ ያለፈውን ቁስል ይቅር ተባብለህ እስላምና ክርስቲያን እንዲሁም ሌላው ሃይማኖት ብሔር ብሔረሰቦች እጅ ለእጅ ተያይዘህ በእኩልነት በአንድነት ወደፊት መጓዝና ኢትዮጵያ የምትባል ጠላት የማይደፍራት የበለጸገችና ያደገች አገር ለመመስረት ቆርጠህ መነሳት አለብህ። አመሰግናለሁ።